ወደ ቀዳሚው ዜና አልፋለሁ። በሁለትዮሽና ቀጠናዊ ጉዳይ ስላይ ተወያይተዋል የተባሉት ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ረሲብ ጣይብ ኤርዶሃን ቱርክ ለኢትዮጵያ የተለያዩ ድጋፎችን ማድረግ በመትችልባቸው ጉዳዮች ላይ ስምምነት ላይ መድረሳቸውን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። አስናቀ ማርሸት ዝርዝሩን እንደሚከተለው ያቀርባል። የጠቅላይ ሚኒስትር አብይ አህመድ የቱርክ ጉዞ አንድምታ በሰሜኑ የኢትዮጵያ ክፍል ያለው ጦርነትና የሰብአዊ እርዳታ ተደራሽነትን በተመለከቱ ጉዳዮች የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ሲዩም ለውጭ ቋንቋ ዘጋቢዎች ማብራሪያ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በቱርክ ያደረጉት ይፋዊ የሥራ ጉብኝት ስኬታማና የሁለቱን አገራት የሁለትዮሽ ግንኙነት ወደ ላቀ ደረጃ የሚያደርስ መሆኑን አብራርተዋል። ጉብኝቱ ሁለቱ አገራት ግንኙነት የመሰረቱበትን 125ኛ ዓመት በሚያከብሩበት ወቅት መሆኑን የጉብኝቱን ታሪካዊ ፋይዳ እጅግ የጎላ ያደርገዋል ሲሉ ኃላፊው አጽንኦት ሰጥተዋል። The two leaders discussed bilateral and regional issues of mutual concern and during መሪዎቹ በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። በተለይም ፕሬዝዳንት ረሲብ ጣይብ ኤርዶጋን ለኢትዮጵያ የተለያዩ ድጋፎችን ለማድረግ ቃል ገብተዋል። ይህንንም ተከትሎ የሁለቱን ሀገሮች ግንኙነት ይበልጥ ሊያጠናክሩ በሚችሉ ዋና ዋና ስምምነቶች በውሃ በወታደራዊና በፋይናንስ ድጋፎች ላይ ያተኮሩ ናቸው። የኢትዮጵያ መንግስት በትግራይ ያለው ሁኔታ በሰላምና ድርድር እንዲፈታ ያለው ቁርጠኝነት ምን ይመስላል ተብሎ የተጠየቁት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ከዚህ ቀደም መንግስት የወሰደውን የተናጠል ተኩስ እርምጃ አንስተዋል። ሲጀመርም አሸባሪው ቡድን ህዋት የሰሜን እዝ ላይ ከፈተውን ጦርነት ነው መንግስትን ህግ እንዲያስከብር ያስገደደው እንጂ ለሰላም ሁሌም ቁርጠኛ ነው ብለዋል። The terrorist group has continued terrorizing civilian communities in the Amhara region. ህዋት በቅርቡ በአማራ ክልል የሽብር ጥቃት እየፈጸመ ሰርጎ በገባባቸው አካባቢዎች በከፍተኛ ደረጃ ሰላማዊ ህዝቡን እያሸበረ ይገኛል። ያን ብቻ ሳይሆን አሸባሪው ቡድን የግለሰቦችን ንብረት በመዝረፍ ሆስፒታልን ጨምሮ የተለያዩ የመሰረተ ልማት አውታሮችን እያወደመ እኩይ ተግባሩን ቀጥሏል። ሰርጎ በገባባቸው አካባቢዎች የመከላከያ ሰራዊት የሚገኝበትን ስፍራ ጠቁሙ በማለት ንጹሃንን እያንገላታ እያገተና እየገደለ የሚገኝ በቅርቡም በደብረታቦር ከተማ ቡድኑ ባስወነጨፈው ከባድ መሳሪያ ንጹሃን ዜጎች ሰለባ ሆነዋል። ይህም አሸባሪ ቡድኑ አፍራሽ ዓላማ ያነገበ ስለመሆኑም አመላካች ነው። discriminate targeting and shelling with heavy weaponry. ሐላፊዋ ቢለኔ ሲዩም ከአሸባሪው ቡድን ጋር ቀጥተኛ ግንኙነት ያላቸው ግለሰቦችና በአዲስ አበባ በክልሎች የኢኮኖሚ አሻጥር ለመስራት ሲቀናጁ እንደተደረሰባቸው አስረግጠዋል። ዓለም አቀፉ ማህበረሰብም ቡድኑን ሊከታተለውና የሚሰራውንም ስራ በጽኑ ሊያወግዘው እንደሚገባ አመላክተዋል። በአሸባሪው ህዋት ከአፋርና ከአማራ ክልል የተፈናቀሉ ከ300,000 በላይ ዜጎች በመንግስት ከዓለም ምግብ ፕሮግራም ጋር በመሆን ሰብአዊ እርዳታ እየተደረገላቸው መሆኑን ጠቁመው በአፋር በኩል ወደ ትግራይ ክልል የሚገቡ የሰብአዊ እርዳታና በአሸባሪው ቡድን ለተፈናቀሉ ዜጎች አስቸኳይ ድጋፍ ለመስጠት እንዲያስችል ኮሚቴ ተቋቁሞ እየተሰራ መሆኑን ሐላፊዋ ቢለኔ ሲዩ ማስገንዘበዋል።